የፈለገ ቃል በተክስ የፈለገ አመት በእግዚአብሔር ፊት ነበርኩ በጌታ ነበርኩ 20 አመት 30 አመት ብትለኝ እሱ አይደለም ብስለትንም ይገልጥልኝ ብስለትንም ይናገርልኝ ወይም ደግሞ እግዚአብሔር ብስለትንም ያቆ በዚያ ነው ማቹርድ ክርስቲያን ሁሉን በኃይል እንደሚፈታ የሚያምን ነው እግዚአብሔርን የማግኘት ወይም ደግሞ እግዚአብሔር አምላክ ፍለ ፍቶ ሆኖ አንድ ጥያቄ ቢጠይቅህ ብዙ ጥያቄ እንዳትጠይቅ ኃይል ብቻ በኃይል ፋይናንስ ይለቀቃል በኃይል ቀንበር ይሰበራል በኃይል ፎስ ይሆናል በኃይል ዳይሜንሽን ይቀየራል በኃይል ሞገስ ይቀበላል እናንተ ቆፍራችሁ በእጃችሁ ያልተቀበላችሁት ወይ የሆነ ነገር ታግላችሁ ለራሳችሁ ያላረጋችሁት ወይ የሆነ ቦታ ደርሳሉ ብሎ ያልደረሳችሁበትን ቦታ አንድ ደቂቃ አስቡና ለዚህ የሚያስፈልጋችሁ ከዚህ የሚለቀቀው ወይም ደግሞ በዚህ ምድር ላይ ያለው የሆነ ኃይል ሳይሆን ከሰማይ የሚመጣው ኃይል የምትሹት ቦታ ያደርሳችኋል ይላል አሜን አየለቅሶ እንኳን የሚታበሰው በእግዚአብሔር ኃይል መለቀቅ ምክንያት ነው ለዚህ ነው ራሄል አለቀሰች መጽናናትም እንቢ አለች ለማዳን ኃይል የለምና አለ if you don't have a power even saved ለማድረግ እንኳን ከማልቀሱ ጭ ምርጫ የለም ርዕስ የምትይዙ ሰዎች እግዚአብሔር አምላክ የመልእክቱን ጥቅልል የሚያስጨብጥበት አንድ ርዕስ አለ እሱም ኃይል ነው አንድ ሰው ጮህ ኃይል ይበል አይ መቼም ስለ ኃይል ስንነጋገር ፍጥረቴ ዓለም ወይም እዚህ በጋሃዱ ዓለም ላይ ስላለው ኃይል መናገራችን አይደለም በርግጥ እዚህ ጋሃዱ ዓለም ላይም የተለያየ ኃይል አለ ኃይል አለ የምንጠቀምበት መብራት በኃይል ነው እኛ አሁን የምንነጋገርበት ወይም ደግሞ መልእክት የምንነግርበት ማይክ በኃይል ነው የኃይል መነሻ ለብዙ ነገሮች ግብአት እንደሚሆን ፍጥረት ዓለም ላይ አይቶ መረዳት ይቻላል እኔ ግን ዛሬ እግዚአብሔር አምላክ የነገረኝ ወይም ደግሞ ለእናንተ የምነግራችሁ ስለ መለኮታዊ ኃይል ወይም ስለ ዲቫይን ፓወር ነው አንድ ሰው በፍጥረት ዓለም ሳይሆን በዲቫይን ፓወር በመለኮት ኃይል ዛሬ ሲረዳ ያለው አሜን እኔ አላቅም በሰው ኃይል ከመደገፍ በመለኮት ኃይል መደገፍ ይሻላል የሚል ሰው አሜን ይበል የሰው ኃይል እዚህ ጋር ሊያድርስ ይችላል የመለኮት ኃይል ግን ከዚህ ያጠፋል ከፈለገ ስለዚህ የኔን ነገር መልስ መፈልገው በፍጥረታዊ ዓለም በሚታየው ዓለም አሁን በሚኖርበት ዓለም ሳይሆን ከማይታየው ዓለም ከእግዚአብሔር ዓለም በሚወጣ ኃይል በመለኮት ኃይል መደገፍ ፈልጋለሁ የሚል ሰው እጆቹን አንስቶ የመለኮት ኃይል ብሎ ይናገራል የመለኮት ኃይል መለኮታዊ ኃይል ብሎ ይናገራል መለኮታዊ ኃይል ዲገሙና ጮክ ብላችሁ አውሩ እንደገና መለኮታዊ ኃይል በኢየሱስ ስም ይህ የመለኮት ኃይል አሁን አንድን ሰው የሆነ ነገሩን ይለውጥለታል አሜን አሜን ግን አንድ ሰው አሜን አላለም ከዚህ በላይ አሜን ክብር ለጌታ ይሁን አሜን እላችሁ የእግዚአብሔር ቃል ሲናገር ፊልጶስም ያንን ጃንደረባ አጠመቀው ይላል እናንተ ሌላውን አንብቡ አጠመቀውና ይልና ፊልጶስም በአዛጦን ተገኘ ይላል ካለበት ቦታ እስከ አዛጦን ድረስ 20 ምናምን ኪሎ ሜትር ነው የተጠቀመው ግን ባጃጅ አይደለም ታክሲም አይደለም ፈረስም አይደለም ዲቫይን ትራንስፖርት ነው መለኮታዊ ትራንስፖርት ነው ማለት አጠመቀው ከዛ አካባቢ ጠፋ ይሄ ምን ይባላል መለኮታዊ ኃይል አንድ ሰው በፍጥረት ኃይል ነገሮቹን ከሚቀበልበት በላይ የሚያፈጥነውን ክብር ማግኘት ከፈለገ አንድ ነገር ማሰብ አለበት ይሄም ደግሞ መለኮታዊ ኃይል ነው እናንተ ቆፍራችሁ በእጃችሁ ያልተቀበላችሁት ወይ የሆነ ነገር ታግላችሁ ለራሳችሁ ያላረጋችሁት ወይ የሆነ ቦታ ደርሳሉ ብሎ ያልደረሳችሁበትን ቦታ አንድ ደቂቃ አስቡና ለዚህ የሚያስፈልጋችሁ ከዚህ የሚለቀቀው ወይም ደግሞ በዚህ ምድር ላይ ያለው የሆነ ኃይል ሳይሆን ከሰማይ የሚመጣው ኃይል የምትሹት ቦታ ያደርሳችኋል ይላልኩ አሜን ስለዚህ አንድ ሰው በዚህ ማለዳ በዚህ በታምራት ማለዳ ከእግዚአብሔር አንድ ነገር መቀበል የሚፈልግ ሰው ሁሉንም በኃይል ያድርግልኝ ካለ ብድግ ብሎ ኃይል ብሎ ይጮሃል አይ ኤስ አሜን አሜን አንድ ሰው አሜን ይበል አሜን ይወላችሁ አንድ ሰው ከዚህ ተነስተው አውሮፓ በእግሩ ለመሄድ ቢፈልግ የሆነ ምናምን አመት መውሰድ አለበት እየሄደ ይያረፈ የሆነ ምናምን አመት እሱም ከተሳካ ነው በሰካ ተሳካ ከዚህ ጋር አውሮፓ ለመድረስ ሌላ ፈጠን ያላለ 6 ሰዓት ነው ወይ 8 ሰዓት 7 ሰዓት የሚፈጅ እሱም ባየር ላይ የሚሄድ ነው ሃሌሉያ አሜን አላለም አንድ ሰው አሜን
የቴስላ ባለቤት አሁን ማነው ስሙ? ኤለን ማስክ የሚባል ደግሞ አውሮፕላን ራሱ በጣም ቀርፋፋ ነው አለ። ያ ስሙ ይበደም አውሮፕላን ራሱ ምንድነው? ቀርፋፋ ነው። እንዴት ከዚህ ተነስተ አሜሪካን ሀገር ለመድረስ 17 ሰዓት ይፈጃል። በጣም ቀርፋፋ ነው አለ። እና የሮኬት ትራንስፖርት ጀምራለሁ ብሎ ጥናቱን ጨርሶ አሁን እሱ ሊጀመር ነው። የሮኬት ትራንስፖርት ማለት አንድ ሮኬት እዚህ ጋር ሲተኮስ በማይክሮ ሰከንድ ውስጥ እዛኛው አህጉር ሄዶ ኢላማ ይመታል። ታቃላችሁ? ማስፈራሪያ ነው ያለም። ታቃላችሁ? የሚሳኤል የሮኬት ቴክኖሎጂ እንደሱ አይነት አውሮፕላን ሊመጣ ነው። እና ህዝቡ 1000 የሚሆን ሰው ይሳፈራል። እዚህ እንዳለን ተሳፈሩና በሮኬት ቴክኖሎጂ ከሆነ ደቂቃ ከሆነ ሰከንድ በኋላ ራሳችሁን አሜሪካን ሀገር ታገኛለህ። እንዴት ካላችሁ ተተኩሳችሁ የምትተኮሱበት ትራንስፖርት ሊመጣ ነው ደግሞ። ኤሉ ምንድነው እንግዲህ ዲዛይን እየተደረገ ከአህያ ወደ ፈረስ፣ ከፈረስ ወደ ጋሪ፣ ከጋሪ ወደ ባጃጅ፣ ከባጃጅ ወደ መኪና፣ ከመኪና ወደ አውሮፕላን፣ አሁን ደግሞ ከአውሮፕላን ወደ ሮኬት ቴክኖሎጂ። ኤሉ ለምንድነው እንግዲህ? ለፍጥነት ነው እንግዲህ። ሮኬትም በለው ምንም በለው ምንም በለው ዓለም ይሄን ያህል ከሄደ እግዚአብሔር ዓለም ውስጥ በጣም የሚደንቅ መለኮታዊ የሆነ የምትፈልጉት ነገር በቅጽበት የሚቀይር የመለኮት ዓለም ኃይል አለ። ያ ኃይል ያስፈልገኛል ለሚል ሰው እየዘለለ ኃይል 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 ማይ ጋድ አይ ዋንት ዲስ ፓወር እኔ ስለናንተ አላቀም ይሄንን ኃይል እኔ ፈልጋለሁ። አሜን። ማዲቫጎኒያ ላሺካራ ቫጋዲያማስ አንድ ሰው ጮሆ ይሄንን ኃይል ፈልጋለሁ ይበል። ይሄንን ኃይል ፈልጋለሁ። ይሄንን ኃይል እፈልጋለሁ በሉ። ይሄንን ኃይል ፈልጋለሁ። ይሄንን ኃይል እፈልጋለሁ በሉ። ይሄንን ኃይል እፈልጋለሁ። ልስን ይሄ ኃይል ማለት በነገራችን ላይ የጉዳዩን አስፈላጊነት ካልተረዳችሁ ስለ ኃይል ምኞት የላችሁ። የምትፈልጉትን ነገር እንድትፈልጉ የሚያረጋችሁ በነገራችን ላይ በጉዳዩ ላይ ያለ ልዩነት ነው። አሜን በሉ። የመለኮቱ ኃይል ሲገናኝ ግን የሰላሳውን ዓመት በሶስት ዓመት ውስጥ አርገ ቁጭ ትላለህ። አይ ሻታካቪ ደጋሩ ባዲያ አንድ ሰው ጮሆ አሜን አላለም? አይ እኔ አሁን ስላችሁ በደንብ እርግጠኛ እንድትሆኑ የምፈልገው እያንዳንዳችሁ የምትፈልጉት ነገር እንዳለ እርግጠኛ ከሆናችሁ በፍጥረት ዓለም ሳይሆን በመለኮት ዓለም ኃይል በኢየሱስ ስም ትቀበሉታላችሁ ይላል። አሜን። ማን ነው ጮሆ አሜን የሚለኝ ባካችሁ? እጆቻችሁን አንሱ። ምን እንደምትፈልግ አላቅም፣ ምን እንደምትፈልግ አላቅም። ያንን የምትፈልገውን በዚህ ዓለም አሰራርና የሂሳብ ቀመር ወይም ኃይል እቀበለዋለሁ ካልክ ምናልባት 10 20 30 ዓመት ሊፈጅ ነው። እግዚአብሔር ግን እያለ ያለው ዛሬ ከሰማይ የሚለቀቀው የመለኮት ዓለም ኃይል የ40 ዓመት ታሪክን በ40 ደቂቃ ውስጥ እጅ ላይ ያመጣዋል ይላልኩ። ይህንን የሚፈልግ ሰው ብቻ ጮሆ ኃይል ይበል። ኃይል የኃይል አስፈላጊነት እግዚአብሔር አምላክ እንደሚናገረው በመጽሐፍ ቃል እንደተተረጎመ ወይ እንደሚባለው ካልሆነ ስለ ኃይል ካልገባ ዝም ብለህ ኃይል ነው ኃይል የሚመስል አንተ ተንገዳግዶ ወንበር መስበር ነው። ኖ እሱ መገለጫው ሊሆን ይችላል። አዎ ሰው ሲነካ አይቆምም፣ መገለጫው ሊሆን ይችላል። እግዚአብሔር ግን እያወራ ያለው በሕይወታችሁ ላይ የምትፈልጉትን ነገር ከአርባ ዓመት ወደ 40 ሰከንድ የሚቀይር። አሜን። ምን ነው አሜን ቢለኝ አንድ ሰው። አሜን። ምን ነው አሜን ቢለኝ አንድ ሰው። አሜን። ምን ነው አሜን ቢለኝ አንድ ሰው። አሜን። መጽሐፍ ላይ ስታዩ ያቤጽ ከስሙ እንደምናየው የጣር ልጅ ማለት ነው። እናቱ በጥር በጣር ወይም በምጥ ወልጄዋለሁ ስትል ስሙን ያቤጽ አለችው ይላል። ያቤጽ ስትሉ ሁልጊዜ የጣር ልጅ እያላችሁ ነው። ስሙ እንደዛ ነው የተተረጎመው። ነገር ግን ህይወትን ሲያየው ጎምዛዛ ነው፣ መረረው። በዚህ ሲሄድ ዝግ ነው፣ በዚህም ሲሄድ ዝግ ነው፣ በዚህም ሲሄድ ዝግ ነው። በዚህም ምንም ህይወት እምቢ ሲለው እጁን ወደ ላይ ያነሳ። ወዴት ስትሉ የኃይሉ ሁሉ ምንጭ ወደ ሆነው ወደ እግዚአብሔር። አሜን። አንድ ሰው ጮሆ እስቲ ወደ እግዚአብሔር በሉ። እስቲ ወደ እግዚአብሔር እጄን አነሳለሁ በሉ። እጄን አነሳለሁ። እጄን አነሳለሁ በሉ። እጄን አነሳለሁ። ወደ ኃይል ሁሉ ምንጭ በሉ። ወደ ኃይል ሁሉ ምንጭ እጄን አነሳለሁ በሉ። እጄን አነሳለሁ። የሚገርመው ነገር እጁን አነሳ። አቤቱ አለ፣ መባረክን ባርከኝ፣ አገሬንም አስፋ፣ እንዳያሳዘነኝ ልቤን ጠብቅ እያለ መጸለይ ሲጀምር
የእግዚአብሔር ቃል ሲና እግዚአብሔርም የያቤጽን የልመናውን ቃል ሰማ ይላል መባረክንም ባረከ ይላል አሜን ድንኳኖቹም ሰፉ ይላል አሜን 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 እንዴት ካለኝ ካልከኝ ከመለኮት ኃይል የተነሳ አሜን ያቤጽ እንደ ስሙ የጣር ልጅ ሆኖ እንዳይቀር ያረገው መሐል ላይ ገብቶ የሱን ታሪክ 360 ዲግሪ ቀይረው የመለኮት ዓለም ኃይል ነው አሜን ስለዚህ ሰው መታመን ካለበት መታመን ያለበት በመለኮት ዓለም ኃይል ነው አሜን ይሄ ኃይል ይገባኛል ያስፈልገኛል የሆነ አለኝ ጉዳይ የሚል ሰው እጆቹን አንስቶ 3 ጊዜ ኃይል ብሎ ይጮሃል ኃይል አንድ ኃይል ሁለት ኃይል ሶስት ኃይል በኢየሱስም ይሄ ኃይል ያገኛቸዋል አሜን በኢየሱስም ይሄ ኃይል ያገኛቸዋል አሜን እጆቻችሁን አንሱና ለመፈወስ የሚሆን ኃይል በሉ ለመፈወስ የሚሆን ኃይል ለመባረክ የሚሆን ኃይል በሉ ለመባረክ የሚሆን ኃይል ለስኬት የሚሆን ኃይል በሉ ለስኬት የሚሆን ኃይል ለከፍታ የሚሆን ኃይል በሉ ለከፍታ የሚሆን ኃይል ለክብር የሚሆን ኃይል በሉ ለክብር የሚሆን ኃይል ለአቅም የሚሆን ኃይል በሉ ለአቅም የሚሆን ኃይል ለመነሳት የሚሆን ኃይል በሉ ለመነሳት የሚሆን ኃይል በኢየሱስም ዛሬ ዛሬ ይለቀቅልኛል ይለቀቅልኛል አሜን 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 አንድ ሰው ጉዳይ ያለው ሰው ዛሬ ልተንብይባችሁ አይ ፕሮፌሳይ የሆነ ጥያቄ ያላችሁ አሜን በነፍስ በስጋ ጥያቄ ያላችሁ አሜን በፊት በኋላ ጥያቄ ያላችሁ አሜን ትንቢት እናገራለሁ አሜን በመለኮት ኃይል ለብዙ አመት እንብ ያላችሁን ነገር አሁን እጃችሁ ላይ ተቀበላለሁ አሜን የሚቀጥሉት 7 ቀናት አሜን አንድ ሰው ከመካከላችሁ አሜን ነገር ይሆን ይችላል አሜን አላቅም በእነኚህ 7 ቀን ውስጥ አሜን ትንቢት እናገራለሁ አሜን የሆነ ሰው መልሶቹን በእጆቹ ይይዛል አሜን ያንተ መልስ በእጅ ሲገባየው አሜን ያንቺ መልስ በእጅ ሲገባየው አሜን ያንቺ ጩኸት ሲመለስልሻየው አሜን ያንተ ለቅሶ ሲታበሳየው አሜን ያንተ ተግዳሮት ሲፈርሳየው አሜን በሚቀጥሉት 7 ቀናት አንድ ሰው ከሆነ ቦታ ወደ ሌላ ቦታ ሲሻገራል አሜን ሆነ በኢየሱስም ايه هاي اللي اغنياتشو عندي سوا امين يبال امين زاري كبار نقرنو امين داري اكزابر هاي اللي بزي زاري اكزابر قلبت اللي بزي زاري اكزابر منفس بزي اللي يمي اسفل لقين باور نو يمي اسفل لقين هاي اللي يمي لسو هاي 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 باور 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 ለፕራባ ጋዲቫስ ሶፓ ረበበበን ደብረህ በገንዳ ፕራሃዲያባስ ፋያ የስ ማዲለ ሄዲባስ ሳካራቫዲያ ማንታ ኦ ማይ ጋድ ማይ ጋድ ማይ ጋድ ዩ ኦል ኒድ አ ፓወር የሚያስፈልግ ብዙ አይደለም አንድ ነገር ነው እሱ ምንድነው ኃይል ብቻ አጠገባቸው ያለው ሰው የሚያስፈልግሽ ብዙ ነገር አይደለም በሉት የሚያስፈልግሽ አንድ ነገር ብቻ ነው በሉ እሱም ደግሞ ኃይል ነው እሱም ደግሞ ኃይል finished አሜን አለቀ አለቀ ብዙ ነገር አይደለም መጠብቀው ብዙ ነገር አይደለም መፈልገው አንድ ነገር ነው መፈልገው እሱም የእግዚአብሔር ኃይል ነው የኃይል ደግሞ በኢየሱስ ስም ዛሬ በእናንተ ህይወት ውስጥ ሲገለጥ ያላችሁ አሜን እግዚአብሔርን የማግኘት ወይም ደግሞ እግዚአብሔር አምላክ ፍል ለፊት ሆኖ አንድ ጥያቄ ቢጠይቅህ ብዙ ጥያቄ እንዳትጠይቅ ጥያቄ አንድ ነው ምንድነው ሲልህ ኃይል በኃይል ፋይናንስ ይለቀቃል በኃይል ቀንበር ይሰበራል በኃይል ፈውስ ይሆናል በኃይል ከፍታ ይሆናል በኃይል ዳይሜንሽን ይቀየራል በኃይል ስፍራ ይለወጣል በኃይል ትስቃለህ በኃይል ትከብራለህ
በኃይል ሞገስ ተቀበላለ። አንድ ሰው ጮሆ ኃይል ይባል። አይ በዜና መጽሐፍ ላይ ቢቸግረው አያ አያ አያና አባል አንተም ታላቅ ለማድረግ ለሁሉ ኃይልን ተሰጣለ። እባክህ ኃይል ስጠኝ ማለት ነው። መጽሐፍ ሲናገር ኃይል የእግዚአብሔር ነውና ይላል። The owner of the power is God himself. የኃይል ባለቤት ማን ነው? እግዚአብሔር ነው። የሚያወራ ስለ እግዚአብሔር ኃይል ነው። አንድ ሰው ዛሬ ኃይል ይሆንለታል። አሜን። አየ ለቅሶ እንኳን የሚታበሰው በእግዚአብሔር ኃይል መለቀቅ ምክንያት ነው። ለዚህ ነው ራሔል አለቀሰች፣ መጽናናትም እንቢ አለች። ለማዳን ኃይል የለምና አለ። ሰው ለማዳን እንኳን ኃይል ይፈልጋል፣ አለቀሰቻል ለእንባ ብቻ። ምክንያቱም ለማዳን የሚሆን ኃይል አልነበረም። አየ if you don't have a power even saved ለማድረግ እንኳን ከማልቀሱ ውጪ ምርጫ የለ። ሰው የሚያለቅሰው መቼ እንደሆነ ታውቃለህ? ከቁጥጥሩ ውጪ ስለሆነ። ሰው እናቱ ስትሞት ያለቅሳል፣ አባቱ ሲሞት ያለቅሳል። ለምን እንደሚያለቅስ ታውቃለህ? የመጀመሪያው ጉዳይ በሞተው ሰው ብቻ አይደለም፣ ያንን ሞት መቀየር የሚችል ኃይል የለኝም እያለ ነው የሚያለቅሰው። የሞተውን ነገር መቀየር የሚችል ኃይል እንደሌለ ስታስብ ለቅሶ ይበዛባል። ምንም እንደማትችል ሰው የሚያለቅሰው ሲሸነፍ ነው። እውነት ውሸት? እውነት። ማንም ማንንም ቢያጣ ከማልቀሱ ውጭ ምርጫ የለው። ምክንያቱም ሞትን መቀየር የሚችል የለም። የእግዚአብሔር መለኮት አንተ ላይ ሲመጣ ግን ኢየሱስ መጣና አላዛር አሜን። የት ጓን እዚኛው እዛ የት አላዛር ውጣ። አሜን። አላዛር እንደተገነዘ ወጣ ይላል። ለምን ሲባል ኢየሱስ ክርስቶስ beyond adia katapri kavadia masapa ምድር ላይ ኃይል ምድር ላይ የሚይዘው ነገር ሁሉ የሚሰብር ጌታ ነው። አሜን አሜን አሜን። ኢየሱስ ክርስቶስ መቃብሩን አሳዩኝ ነው ያለው። አላዛርን የት አኖራችሁት? እኛ ጋስ ትሽ ለምን? በቃ ሁላችን እኔም ጨምሮ እናለቅሳለን። የማያለቅስ ሰው የለም። ለምን? ከሞተው በላይ የሞተውን ሰው ለማስነሳት ወይም ያንን የሞት ሀዘን መቀየር የሚችል ኃይል እጃችን ላይ ስለሌለ ዋይታ ነው። ሰው ደረቱን ይመታል፣ መሬት ላይ እንከባለላል፣ ካልሞትኩ ይላል። ምንም ነገር የሚቀይር የለም። ኢየሱስስ የቱ ጋ እዚ ጋ ነው? የት አሳዩኝ። የቱ ጋ ነው የቀበራችሁት? የቱ ካራት ቀበ? የቱ ጋ እዚ ጋ እዚ ጋ ነው? አዎ። አላዛር ውጣ። በምን ካልከኝ አሜን። ዛሬ አይ ፕሮፌሳይ ለተንቢባችሁ ትንቢት እናገራለሁ። የሞተ ነገራችሁን የምትቀሰቀሱበት የትንሣኤ ኃይል አፋችሁ ላይ ተገጠመ። አሜን። እጃችሁ ላይ ገባ። አሜን። አንድ ሰው ጮሆ ኃይል ይባል። ኃይል። በምድር ላይ በጣም የሚያስጠላው ነገር፣ በጣም ልብ የሚሰብረው ነገር፣ በጣም የሚያስጎነብሰው ነገር በምድር ላይ አንድ ነገር ብቻ ነው፣ ነገሩን መቀየር አለመቻል። ምንም ነገር ከዚህ በላይ የሚያስለቅስ የለም። ነገሩን መቀየር አለመቻልን የመሰለ ትልቅ ሽንፈትና ውድቀት የለም። ዛሬ እግዚአብሔር አምላክ ስለ ኃይል ሲያወራ እየነገረ ያለው በሌላ አባባል ያንተን ሁኔታ ያለቀስክበትን ያለቀሽበትን ሁኔታ የሚቀይር ኃይል እጅሽ ይገባል ይላል። አሜን አሜን። አላለም አንድ ሰው? አሜን። ወደ ጌታ መጣችሁ ከሆነ ዛሬ ኃይል ትቀበላላችሁ። አሜን። ዛሬ ኃይል ይሆንላችኋል። አሜን። አንድ ሰው ጮህ ኃይል ይሆንልኛል ይበል። ኃይል ይሆንልኛል። ስለ ትንሳኤ ሲያወራ አይ ሰው ከሞተ በኋላ በትንሳኤ ቀን ሁሉም ያመኑ እንደሚነሱ እናምናል ምናም ጭራሽ አላሰቡትም። ደረት እየደቁ ነው። አልገባችሁም እንዴ? የት ነው መቃብሩን አሳዩኝ። እዚህ መነኮ ትችላለህ። እኛ ቀብረን አራተኛ ቀናችን ነው። ድንኳን ተነስተዋል። ከተነሳ ደግሞ አንድ ቀን ሆኖታል። ሶስት ቀን አዘነን። ድንኳን አለ አለቀ የለም። የት ነው ያረጋችሁት? አሳዩኝ። አይ ብታምኝስ የእግዚአብሔርን ክብር እንድታያል ነገርኩሽ ምናምን ማለት ጀመረ ኢየሱስ። ቋንቋ ራሱ አልተግባቡም። ምክንያቱም የሰው ዓለም ውስጥ የሚታወቀው አንድ ነገር ነው። አንድ ነገር ከሆነ መቀየር አይቻልም፣ በተለይ ሞት። ኢየሱስ መጣና ሃሌሉያ። የቱ ጋ ነው አለ።
ይሄ ነው አዎ መቃብሩ ያ ነው ኦኬ ሃሌሉያ ድንገው ዞር አርጓል ምንድነው ጌታ አረ ተው አራተኛ ቀን ላይ ችግር ነው ጠረን ራሱ ግዴለም ቀና አለ አባት ወይ እንድትሰማኝ አቃለሁ አላዛር ውጣ አንድ ሰው ጮሆ ኃይል ይበል ባካቾ ኃይል ኃይል ሲኖር ወይም ደግሞ ኃይል በደንብ ሲገባ ወይም ስለ ኃይል በደንብ ሲገባ በዚህ ዓለም ያሉ ነገሮች ጠቅላላ ከመታየው ኃይል በላይ በማይታየው ዓለም ውስጥ በእግዚአብሔር ዓለም ውስጥ ያለ ኃይል እንደሚያስፈልጋቸው መረዳት ይጀምራሉ። አሜን። ይሄንን የተረዳ ሰው ነው የበሰለ ክርስቲያን የሚባለው። አሜን። አላለም አንድ ሰው የፈለገ ቃል በጥክስ የፈለገ አመት በእግዚአብሔር ፊት ነበርኩ በጌታ ነበርኩ 20 አመት 30 አመት ብትለኝ እሱ አይደለም ብስለትን የሚገልጥልኝ ብስለትን የሚናገርልኝ ወይም ደግሞ እግዚአብሔር ብስለትን የሚያቆም በዚህ ዓለም ኤማቹርድ ክርስቲያን ሁሉን በኃይል እንደሚፈታ የሚያምን ነው። አሜን። አጠገብ ያለውን ሰው የበሰለ ክርስቲያን በሉ። ያደገ አማኝ በሉት። ሁሉም ነገር መልሱ በኃይል እንደሚመለስ የገባው ሰው ነው በሉ። የገባው ሰው ነው። እንግዲህ በዛውም ገብቷል ወይ በሉ። ገብቷል? ንገረው ገብቷል ወይ በሉት። ከገባ አድጋል ማለት ነው። ስለዚህ እግዚአብሔር አረጋለ ያለው ዛሬ ኃይል ነው። አሜን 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 አሜን። እግዚአብሔር ሆይ አሉ አንተም ለማዳን እጆችን ስትዘረጋ ባሪያዎች በፍጹም ግልጥነት ቃልን ይናገሩ ዘንድ ስጣቸው። በቃ እጅ ሲዘረጋ ከሆነ በኋላ የሚጸልዩበት መሬት መነቃነቅ ጀመር ይላል። ኃይል ነው። አንድ ሰው ኃይል እዚህ ውስጥ እናቶቻችሁ ወይ አባቶ ወይ እናንተ ራሳችሁ የህመም ስሜት ያላችሁ አለ በኃይል ይቀየራል። ኦኬ ወደዚህ ዓለም ኃይል ልውሰዳችሁ። በዚህ ዓለም አዎ ሰው በኦፕራሲየን እጢ ያወጣሉ ዶክተሮች ያወጣሉ። እንዴት ነው የሚያወጡት? ይመረምራሉ። ቀኑን ዝም ብላችሁ አስቡ። ይመረምራሉ እጢየቱ ጋር እንዳለ ያቃሉ። ከዛስ ይቀጥራሉ። ከዛስ በቀጠሮ ቀን ይቀዳሉ። ከዛስ ሰውነትን ከፍተው እጢውን አወጣን ይላሉ። ከዛስ ይሰፋሉ። ከዛ የተቀደደው ቦታ ኢንፌክትድ እንዳይሆን ደግሞ ተመላለስና ታከም ይላሉ። የሚቃም ይሰጡሃል፣ የሚያረግ ይሰጡሃል። ይሄን ፕሮሰስ ስታየው አንድ 3 4 ወር ይፈጃል። ከዛ በኋላ ራሱ የተቀደደው ቦታ ይሰማኛል ይላሉ። ቶሎ አይገጥምም። እንደው ገፋ ቢል 6 ወር የጌታ መንፈስ ይመጣና አንድ ሰው አሜን አለ ባካችሁ። ዛሬ የስድስት ወሩን በፍላሽ ኦፍ ሰከንድ የት ገባ? ዛሬ ለአንድ ሰው ትንቢት አለኝ። የት እንደገባ እስከምታጣው ድረስ በላያችሁ ላይ ያለ እጢ ይቀልጣል። በላያችሁ ላይ ያለ በሽታ ይነሳል። በላያችሁ ላይ ያለ ተግዳሮት ይነሳል። እግዚአብሔር አምላክ ያነሳዋል። አሜን። በኢየሱስም አንድ ሰው ፈውሱን ሲገናኝ አየው። አንድ ሰው ፈውሱን ሲገናኝ አየው። በኢየሱስም አሜን በሉ። አሜን። ክብር ለጌታ ለኢየሱስ ይሁን። አሜን። ዛሬ አንድ ሰው እግዚአብሔር በኃይሉ ያገኘዋል። አሜን። እሺ ያገኘኛል ይበል እስቲ። ያገኘኛል። ዘርዘረው አለ 400 በጣም ብዙ ሰዎች 1 ሚሊዮን ገባ ምና ምን 1 ሚሊዮን ለማግኘት አንድ ሰው የ3000 ወይ 5000 ብር ደሞዝተኛ ኦኬ 4000ውን ተጠቅሞን በል ምናልባት ወር ካደረሰው እሱንም ካልሆነ ግን 3000 ይሆናል ወይም ደግሞ 4500 ይሆናል ወይ 500 ወይ 1000 ቢያጠራቅም ስንት 1000ዎች ናቸው 1 ሚሊዮን የሚሆኑት? ስንት 1000ዎች ናቸው 1 ሚሊዮን የሚሆኑት? 999 ሲደመር 1 አዎ 999 ሲደመር 1 ወይም 999 ወር ማለት ነው አይደለም? አንድ 1999 ጊዜ ማጠራቀም አለበት። ስንት እንዲሆንለት? ዛሬ 1000 ታስቀርጣለህ። ከዛ 1 ትላለህ። 1 ይያልክ ስንት ትቆጥራለህ? 999 ይሄ ማለት በወር ውስጥ 365 ቀን ካለ አንድ አመት
ሁለት አመት ሶስት አመት ከመናምን አንዳንድ ሺህ በታማኝነት ካጠራቀም 1 ሚሊዮን ይሆናል ለስንት አመት ኦኬ አንዳንድ ሺህ መሰከሩ 400 ቁጥር ላይ ዘራው ገባው ባም 1 ሚሊዮን ገብቷል አሜን ሃሌሉያ አልገባችሁ እግዚአብሔር አምላክ 3 አመት ከመናምን ወይም 999 ጊዜ አንዳንድ ሺህ ሳታጠራቅም በመለኮት ኃይል ባላንስህን ያመጣዋል አሜን የምትፈልጉትን የኢኮኖሚ ስታተስ ወይም የገንዘብ አቅም እግዚአብሔር አምላክ ለአንድ ሰው ይለውጣል አሜን ብዙ ምስክርነት የሰማ ሰው እግዚአብሔር አምላክ የታምራት አምላክ ነው ታምራት ማድረግ ይችላል የሚል ሰው የሚያደርገው ምንድነው? ሃይ ጮህና ተናገሩ ሃይ መዝሙር ምዕራፍ 18 ቁጥር 32 ኃይልን የሚያስታጥቀኝ ኦኬ መንገዴንም የሚያቃና ስሙት በደም እግሮቼን እንደ ቦር እግሮች የሚያበረታ በከፍታዎች ላይ የሚያስከደኝ እግዚአብሔር ነው ማን ነው ኃይልን የሚሰጠኝ እግዚአብሔርን ያዋራችሁ ከሆነ እጃችሁን አንሱ ማን ነው ኃይልን የሚሰጠ እግዚአብሔር ኦኬ ወደ 31 የሚሆኑ የኃይል ቤኔፊቶች እዚህ ተጽፈዋል 31ን ለመጥቀስ ጊዜ ከመፍጀቴ በፊት እናንተ ከ30 18 ከ31 ጀምሮ እስከ መጨረሻ አንብቡት ግን አንዷን ብቻ ነው መንገዴን ምን ይል ማቃናት ምንድነው ግን ማስተካከል ነው ትክክል ብላችኋል ለምሳሌ አንድ ነገር ጥምምምምም ሲል ምን ማረግ አለበት መቃናት አለበት አቃናው ሲባል አስተካክሎ ቀጥ አርገው አስተካክሎ ማል መንገድ ለካ ይስተካከላል አሜን ወይኔ መንገድ ይላችሁ መንገድ ስላችሁ ከዚህ ስትለቀቁ ወይም ፕሮግራሙ ሲያበቃ የምትሄዱበት መንገድ ማለት አይደለም ማነው የህይወት መንገድ ያለው ሰው እኔ መንገድ አለኝ እኔ አላቀም 10ኛ አመት ላይ ስቲል መንገድ አለ እኔ 10 አመት ይያለው አሁን እስካለሁበት አመት ድረስ በመንገድ ላይ መጣሁት መንገድ ሳይኖረው እዚህ እድሜ ላይ ደረሰ ሰው የለም ትንሽም ሆኖ መንገድ ያላችሁ እድሜያችሁ የሚጨምርበት ሰዓት ላይ እሱ መንገድ ይባላል ትልቁም ሆኖ መንገድ ያላችሁ መንገድ የሌለ ሰው የለም እዚህ ውስጥ መንገዶቹን ግን ዳይቨርሲቲ ኔም ብንሰጣቸው ብዙ ስም ብንሰጣቸው የጤንነት መንገድም ይባላል ዮ አንድ ሰው ብቻ ይሳለ ኦኬ የስኬት መንገድም ይባላል የከፍታ መንገድም ይባላል የክብር መንገድም ይባላል አሜን የሰላም የእረፍት መንገድም ይባላል አሜን የትኛው መንገድ ልጀምር ብዙ መንገዶች አሉ መንገዶቹ ሁሉ ተጠቅለለው ግን በአንድ የህይወት መንገድ ይጠራሉ ያንቺ የህይወት መንገድ ያንተ የህይወት መንገድ በሚል ይጠራሉ እግዚአብሔር አምላክ ደግሞ ኃይልን የሚያስታጥቀኝ መንገዴንም የሚያቃና ሰው መንገዱ በሆነ የህይወት አቅጣጫ ላይ ከተጣመመበት ማልቀስ ይጀምራል ራይት አሁን በዚህ ሰዓት ላይ በጣም የገንዘብ ችግር የገጠመው ከድሮ ከኢኮኖሚው የወረደ ሰው እግዚአብሔር መልስ እንዲሰጠኝ ይፈልጋለሁ ሚል ሰው አንድ ሰው ማን ነው አንድ ሰው ኦኬ አንቺ እቴ መጀመሪያ ወጣሽ አው ቁም እስቲ አው አንቺ ቫሚያ ላህዲያ ሮቫ ሻሃዲያ ኮፓሳቪያ ራማንዲያ እቴ የኢኮኖሚ ክራይሲስ ወይም ደግሞ የኢኮኖሚ ችግር ገጥሞሻል አሃ ባንቺ ህይወት መንገድ ላይ አሁን እንዳልሽኝ አንቺ ያልሽ ያልሽው እስቲ እንደዚህ አይነት ችግር ያለበት አንደኛ ወጣሽው አንቺ ነሽ አይደለም ኦኬ አሁን እየሄድሽ ባለሽበት ነው እንደዚህ የገጠመሽ እየኖርሽ ባለሽበት ተጠላልፈዋል ብዙ ነገር
ተብለሻሽቷል? እስቲ ያንተንና የሷን ላመሳሰል። አንተ ተነስ ስለ ህይወት ንገረኝ። መንገድ ተጠላልፎ ማለት ተጠላልፈ ማለት ራሱ ምን ማለት ነው? አንተ ኢኮኖሚ ማለት የኢኮኖሚ መንገድ ነው ያነሳውት? አዎ። ምን ማለት ነው እሱ ማለት ንገረኝ። አንተ ባንተ ህይወት በስራ ስኬት ማጣት ማለት ነው። ነገሮች ሁሉ ሊከናወኑ ሲገባ ማይከናወኑበት ሁኔታ ማለት እና ባንተ የስኬት ህይወት መንገድ ላይ አዎ በቃ እንቅፋት ይበዛዋል። እንቅፋት ይበዛል። ትግል ላይ ነህ? ትግል ላይ ነኝ። ይሄ መንገድ ምን ሆኗል ማለት ነው? ተበለሻሽቷል ማለት ነው። አዎ። እግዚአብሔር ደግሞ ኃይልን የሚያስተጥቀኝ መንገዴንም የሚያቀና አሜን። ዛሬ አይ ፕሮፌሳይ መንገድ ይቀናል። አሜን። ሃሌሉያ። እየገባችሁ ነው? ሆነልኝ። ካልገባችሁ መናገር አልችልም። እየገባችሁ ነው ወይ? ለምሳሌ መንገዱ ካልቀናለት እሱ እየነገረን ያለው ምንድነው? በጣም ችግር ውስጥ ገብቻለሁ። ማስተካከል አልቻልኩም። ድሮ ኢዝሊ የሚሆኑ ነገሮች አሁን አንድ ነገር ለማግኘት እየተጣጣርኩ ነው። ኦልሞስት ፌንት ላረግ ነው። ልወድቅ ነው እያለ ነው። ምን ማለት ነው? መንገዱ ተበለሻሽቷል ማለት ነው። በህይወት መንገዳችሁ ላይ የተበላሸ ነገር ሲሆን እንደዚህ ነው የምታወሩት። እግዚአብሔር ደግሞ መፍትሄ ሆናልና ኃይልን የሚያስተጥቀኝ መንገዴንም የሚያቀና አሜን። ኦኬ። መንገድህ እንዲቀናልህ አሜን ኃይል ያስፈልጋል ማለት ነው። ሲፍ አሜን ይቀበላለሁ። አሜን አላለ ማንድስ? አሜን አሜን። ያንተ መንገድ እንዲቀና አሜን ምን ያስፈልጋል? ኃይል ያስፈልጋል። አሜን። አሁን ያለብህን ምጥ የሰጠህ ምንም አይደለም ኃይል ማጣት ነው። ይሄ ኃይል አንተ ላይ ሲመጣ እግዚአብሔር እንደሚናገረው መንገድ ይቀናል። በሌላ አባባል ሚሊየነር ያረጋል ማለት ነው። አሜን። ማን ነው ዛሬ በእግዚአብሔር መለኮታዊ ኃይል መንገዱ እንዲቀናለት የሚፈልግ? አሜን። አላጂና ሎቭሪሃ ዲያካሲ ቫካላ ፓራዲያማ ጃዲያ ካራቫጋዲያ ነው ሳፕሊክራፓዲያማ ሊብራሃ ዲያ ቮሲ ፕራዲያማ ሚክላ አርዳቪያ ካሰብ የሞት መንፈስ ተሰበረ። ምክንያቱም ያንተን አባታ ያለው የት ነው ያለው? በህይወት የለም። የሞት መንፈስ ይሰበራል ዛሬ። አሜን። ምክንያቱም ካናይ ፕሮፌሳይ ፕሮፌሳ ለተንበይ ወይ ተንበይ እግዚአብሔር ሰው ወንድሜ አቤት ተፌ ተፈሪ አባቴ ተፈራ ያንተ አባት ነው ሞቷል። ካናይ ፕሮፌሳይ ፕሮፌሳ ሊካዳቪያ ሹፕራ እጆቻችሁን አንሱ። እኔ የሞተ ሰው አፈር ላይ ነው ማየው። እግዚአብሔር አምላክ ያንተን የፋይናንስ ኃይል የያዘው መንፈስ ሲሰበር አንተ በትንሳኤ እግዚአብሔር አምላክ ኢኮኖሚን ያነሳል። አሜን አሜን። ሆነ አቅ ነበር ይሄን እንደምጠይቀኝ ማለት ነው። ስለዚህ ታሪክ እንደምጠይቀኝ አቅ ነበር ዛሬ እንደምናወራ አቅ ነበር። ተመልከቱ ተመልከቱ። ዘ ስፒሪት ኦፍ ፕሮፌሲ ማለት ይሄ። አንድ ሰው ጮሆ ኃይል ይበልባካችሁ። ስማኝ 2017 አንተ በ2016 ወይም ከዛም በፊት ብዙ ለኢኮኖሚ አመጣህ አይደለም? አመጫለሁ። ከዚህ በኋላ ግን አታመጣም አንተ። አሜን። 2017 መንገድ እማገለግለው ጌታዬ ምስክሬ ነው ተቃንቷል። ተቀበልኩ። አሜን። አንድ ሰው ጮሆ መንገድ የተቃና ይባል። መንገድ የተቃና። አሜን። ሃሌሉያ ሆነብኝ። እስኪ ቆይ ኃይልን የሚያስተጥቀኝ በሉ አንዴ። ኃይልን የሚያስተጥቀኝ መንገዴንስ መንገዴን የሚያቃና አሜን የሚያቃና ማን ነው? እግዚአብሔር። እጆቻችሁን አንሱ። አንድ ሰው በኃይል ሲባረክ የመጀመሪያ የሚሆንለት መንገዱ ይቃናለታል። ወይኔ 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 ወይኔ! እንዴት ብዬ ልናገሩ ይሄንን ስለ መንገድ መቃናት? ያለ መንገዱ ያልተቃናለት ሰው 2017 እንዲህ ያረጋለሁ እያለ ወይም ደግሞ ልንገራችሁ፣ እዚህ ከተማ የጀመረው ፎቅ ሳያልቅ መንገዱ ስላልተቃናለት የጀመረው ፎቅ ሳያልቅ ጨርሼ አስመርቃለሁ እያለ እሱ ጉድጓድ ይገባል። ለምን ካላችሁ መንገዱ ካልተቃናለት ያሰብከውን የያዝከውን እንኳን አትበላ። እማወራላችሁ ወይም እግዚአብሔር የሚናገራችሁ ትልቅ ነገር ነው። ዛሬ እግዚአብሔር ከሁሉ በላይ ይሄ ኃይል ይለቀቃል ዛሬ። አሜን።
በጌታ በኢየሱስ መኖር ትጀምራላችሁ ዛሬ አሜን መንገድሽ ይቃናልሻ አሜን ከዚህ አመት በኋላ እንዲህና እንዲ አደርጋለሁ ብለሽ ሳትፈጽሚው አንቻትሞችም አሜን እኔ አላቅም እንዴት እንደማለቅ አራቅ ማላቅ ማላቅ አንተ ያሰብከውን ሳትሞላ አትሞትም አሜን እግዚአብሔር አምላክ ሲያቀናላችሁ ያየው ነው አሜን አንድ ሰው ጮሆ ቀናልኝ ይበል አንድ ሰው ባክ ቀናልኝ መንገዴ ይበሉ መንገዴ የተቃና ነው የተቃና ነው ከአደጋ ከአደጋ ከቀትር ጋኔን ከቀትር ጋኔን ከሚያስደነግጥ ፍላጻ ከሚያስደነግጥ ፍላጻ ከክፉ ነገር ከክፉ ነገር አልፈራም አልፈራም መንገዴ መንገዴ የተቃና ነው የተቃና ነው መንገዴን እግዚአብሔር በመለኮቱ ኃይል ካላቃና ምን ውስጥ ልግባ የምትለውን ዜና ነገ ላይ ጨለማ ሊያዘጋጅልህ ይችላል ወዮትላለ አንዳንድ ጊዜ ምን ውስጥ ልግባ ጉድሆንኩ ወዮ የምትሉበት ታሪክ እንዳይመጣ ከፈለጋችሁ እግዚአብሔር መንገዳችሁን ያቅና አሜን ወይኔ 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 መንገድህ ካልቀናችልህ ሰይጣን ሲያስለቅስ ነው የሚኖረው ወንድሜ እግዚአብሔር ዛሬ እንደዚህ አለኝ በኃይሉ ያንተንና ያንቺን መንገድ ያቃናል ዛሬ አሜን ስራ ነው ይሳካል አሜን ጤንነት ነው ትፈወሳለህ አሜን ከፍታ ነው ትደርስበታለህ አሜን ክብር ነው እላህ ላይ ይወድቅብሃል አሜን ደጆች ናቸው ይከፈቱልሃል አሜን ቀንበር ነው ይሰበራል አሜን እስራት ነው ይበጠስልሃል አሜን ትቢያና አቧራ ነው ይራገፍልሻል አሜን እግዚአብሔር መንገዳችሁን ያቀናዋል አሜን አንድ ሰው ጮሆ መንገዴ ይቃናልኛል ይበል መንገዴ ይቃናልኛል ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮችን እንደ በሆር እግሮች የሚያበረታ which means the strongest leg በጣም ጠንካራ የማይብረከረክ ሽባ የማይሆን ተፍረክርኮ የማይወድቅ እግር እግዚአብሔር ይሰጣል አሜን ከዛስ በከፍታዎች ላይ ያቆማሃል አሜን በጉድጓድ ውስጥ አይደለም በዝቅታ ላይ አይደለም እግዚአብሔር ያለው በየት ነው በከፍታ ላይ አሜን ከፍታ ያንተ አድራሻ ይሆናል አሜን ከፍታ ያንቺ አድራሻ ይሆናል አሜን ከፍታሽ ያንቺ አድራሻ ይሆናል አሜን ከፍታ ያንተ አድራሻ ይሆናል አሜን አድራሻህን ከፍታ ላይ ያደርጋል አሜን እንዴት ካልከኝ በመለኮት ኃይል አሜን አንድ ሰው ጮሆ የመለኮት ኃይል ይበል የመለኮት ኃይል ይወላችሁ ክርስትና በጣም ጎምዛዛ የሚሆነው ሰው ስለ መለኮት ኃይል ካልተረዳ ማለት ኃይማኖት ይሆናል ያሳዝነኛል ኃይማኖት ውስጥ ያሉት ሰዎች ነገር ሁሉ ኃይማኖት ነው በቃ የመዝሙር ብቻ እናረጋለን አሁን ምን ዘምረውን እስቲ የሚሰጣን ማን ነው አንተ ህዝብና በዛ ኦኬ ህዝብና በዛ እንደዚህ ብለ ትችላለህ ህዝብና በዛ ከዛ አሜን በሰላም ወደ ቤታችሁ ሂዱ ሁሉ ጊዜ እኔ ስለ ኃይል የማይነገርበት እምነት ውስጥ መቆየት አልፈልግም ምክንያቱም እኔ ለቁጥር ለማሟላት አንቺ ቁጥር ለማሟላት አይደለም እዚህ ምድር ላይ መጣሽው God has a purpose in your life እግዚአብሔር ባንቺ ህይወት ውስጥ ዓላማ አለው እግዚአብሔር ባንተ ህይወት ውስጥ ዓላማ አለው አሜን ለቁጥር ማሟያነት አይደለም የሚል ሰው ጮሆ አሜን ይበል አሜን ጫወታው አይመቸኝም እግዚአብሔር አምላክ ኃይል የሰጠው ግን በህይወቱ ላለው ለየትኛውም ጥያቄ መልስ ይቀበላል አሜን አጠገባችሁ ያለውን ሰው ምን መሆን ትፈልጋለህ በሉት ሁለተኛ ልድገምልህ በሉት ጥያቄ ልድገምልህ በሉት ጥያቄ ልጠይቅህ በሉት ምን ትፈልጋለህ በሉት ሶስተኛ ልጨምርልህ በሉት የቱ ጋር መድረስ ትፈልጋለህ በሉት
የቱ ጋር ነው መدرس የምትፈልገው ጠይቁት እሺ አራተኛ ልጨምርልህ በሉት የቱ ጋር መውጣት ትፈልጋለህ በሉት መልሱን ልንገር በሉት መልኮታይ ኃይል ሻቢያ ታራራ ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ